ሶማሊኛ የጨፋጨፈ መከላከኛ የጨፋጨፈ አሁን ዛሬ ህውሀት እኛ አባሪ እኛ ትከሻ የነበሩ ህውሀት እንደገና ንቀቱ ግደሉ እናንተ ሞቱ የሚሉበት አወል አርባ እኛ ይወለክተልም ብያለሁ። አሁኑም አይወክልም። አይ አወል አርባ እኮ አሁን በዚህ በአፋር ህዝብ ላይ አዲስ ምርጫ አካሄደናል፣ ብልጽግና መርጠናል እያለ ነው። የለም ብልጽግና እምቢ ብለናል። ሻንታ ኮረጆ ቤት ውስጥ ነው፣ አላለፍም። የምርጫ ኮረጆ ወላሂ አከልተና አልተላለፍም፣ እሱም አልደረስም። ታዲያ ለምን ነው ተመርጠናል እያሉ አይደለም? አልተመረ ውሸት ነው። ምንጊዜም አብይ ውሸት አይደለ? አለቃ ውሸታም፣ እሱ ውሸታም። እሱ ሀመጣ የፍቅር አባትና ፍቅር ልጅ መለየት፣ ሚስትና ፍቅር፣ ሚስትና ፍቅር ባል መለየት። ልማት የለም፣ ጨለማ ነበርኔ። አሁን ህውሀት ከመጣ ይነጋል ብለን ነው ምንምን ወደፊቱ። ህውሀትና አፋር እጅና እጅ ነው፣ ልቡና ልብ ነው። አወል አርባ እንደ ውሻ ዲሞክራሲ ውሻ ቡችላ አይን ሸፍኖ ነው እንደ አብይ ሹመ ሆኖ የንበረከከ አብይ አፈሩ መታ አይወከልም፣ ነገም አይወከልም፣ አሁኑም አይወከልም። ህውሀት ከመጣ ልማት አለ። ከድርቂ ረህመት ወርዷል። ከረሃቡ እንሻ አላህ እርዳታ ይመጣል። ከጤናው ጤና ይመጣል። አሁን ልማት ያካሄዳል። አፈርና እንሻ አላህ ህውሀት ጉንትና እጅ እናደርጋለን። ታስፋለኝ እኔ ራሴ አፈር ወጣት ህውሀት ጋር ማሳለፍ አለብህ። እንግዲህ አሁን ከአሁን በፊት አስተላልፍ ያለው አሁን ማስተላልፍ ያለው ህውሀት ጎን ነው መሆን ነው የማምነው እኔ። አወል አርባና ብልጽግና አላውቁም፣ አብይና ብልጽግና አላውቁም፣ አዱሮም አላወቅኩም፣ አሁንም አላውቁም። እሱ ከተሾመ ቀን ጀምሮ እስካሁን ደም አልቆምም። ህዝቡ መበታተን የደረሱት እሱ ነው። ህዝቡ የሚጨረሱት እሱ ነው።